ጠቅላይ አቃቢ ህግ አቶ ጃዋር መሐመድና አቶ በቀለ ገርባን ጨምሮ በ23 ሰዎችና ኦኤምኤን የቴሌቪዥን ጣቢያ ላይ የጦር መሳሪያ ይዞ በማመጽና የእርስ በርስ ጦርነት በማነሳሳት ወንጀል እንዲሁም በሽብር ወንጀል ክስ ተመሰረተባቸው። እነ አቶ ጃዋር መሐመድ በበኩላቸው ክሱ የሐሰት እንደሆነና መንግስት ከመርጫ ሊያገላቸው አስቦ የተደረገ ነው ሲል ተቃውሞውታል። ፍርድ ቤቱ ልዩ ልዩ ትዕዛዞችን ሰጥቷል። የችሎቱን ሂደት የተከታተለው መለስካቸው አምሃ ዝርዝር ዘገባ አዘጋጅቷል። አቃቢ ህግ ዛሬ ለፌደራሉ ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ባቀረበው ክስ ማመልከቻ በአጠቃላይ በ23 ሰዎችና ኦሮሚያ ሚዲያ ኔትወርክ በተሰኘ ድርጅት ላይ የተለያዩ ክሶች መስርተዋል። በተለይ ከአንደኛ እስከ 15ኛ በተመለከቱ ተከሳሾች ላይ ያቀረበው ክስ ተከሳሾቹ ሃይማኖትንና ብሔርን መሰረት በማድረግ በተለይም በአማራ ብሔር ተወላጆችና በኦርቶዶክስ እምነት ተከታዮች ላይ ጥቃት እንዲፈጸም ለማድረግ የተለያዩ የመገናኛ ዘዴዎችን በመጠቀም እንዲሁም በአካል በመገኘት ባስነሱት የእርስ በርስ ግጭት ምክንያት በአዲስ አበባ ከተማ የተለያዩ አካባቢዎች የ13 ሰዎች ሕይወት ያለፈ መሆኑን ይጠቅሳል። እንዲሁም 40,028,526 ብር ከ38 ሳንቲም የሚገመት በመንግስትና በግለሰቦች ንብረት ላይ ጉዳት ደርሷል። በኦሮሚያ ክልል በተለያዩ ዞኖች እና ከተሞች የ167 ሰዎች ሕይወት ያለፈ ሲሆን በ360 ሰዎች ላይ ከባድና ቀላል አካል ጉዳት የደረሰና ግምቱ 4,673,031,142 ብር ከ79 ሳንቲም የሆነ በመንግስትና በግለሰቦች ንብረት ላይ ጉዳት ደርሷል ሲል ክሱ ይዘረዝራል። በዚህም ምክንያት ተከሳሾቹ በህዝብ ደህንነት ወይንም ኑሮ ላይ ከፍተኛ ቀውስ ያስከተሉ በመሆናቸው በፈጸሙት የጦር መሳሪያ ይዞ በማመጽ ወይንም የእርስ በርስ ጦርነት በማነሳሳት በመንግስት ላይ ጫና በማድረግ ተከሰዋል ይላል። በዚህ የወንጀል ድርጊት ስማቸው ከተዘረዘረው መካከል አቶ ጃዋር ሲራጅ መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳነ፣ አቶ ጉቱ ሙሊሳና አቶ ደጀኔ ጣፋ እንዲሁም ሌሎችም ከአቶ ደጀኔ ጣፋ በቀር በችሎት ተገኝተዋል። አቶ ብርሃነ መስቀል አበበ ሰኝና አቶ ጸጋይ ረጋሳ ራርሳ ከተከሳሾቹ መካከል ክሱ በሌሉበት ተመስርቶባቸዋል። ከዚህም በተረፈ አቃቤ ሕግ በዚህ የክስ ማመልከቻው በአንደኛ ተከሳሽ በአቶ ጃዋር ሲራጅ መሐመድ ላይ ሌሎች ተጨማሪ ክሶች መስርቶባቸዋል። ማመልከቻው የፖለቲካ ዓላማውን ለማሳካት ይረዳው ዘንድ የተለያዩ ግድያዎችን በተለያዩ ሰዎች ላይ ለመፈጸም የሚችሉ እያንዳንዳቸው 10 አባላት ያሏቸው በህቡ የሚንቀሳቀሱ አህዶችን ወይንም አደረጃጀቶች ሲመራና ዝግጅት ሲያደርግ የነበረ በመሆኑ በፈጸመው የሽብር ወንጀል ለመፈጸም ማቀድና ማሰናዳት ወንጀል ተከሷል ይላል። በተጨማሪም አቃቢ ሕግ አቶ ጃዋርን የቴሌኮም መሰረተ ልማትን በመዘርጋትና የጸና ፈቃድ ሳይኖር የጦር መሳሪያ በመያዝ ወይም በማስቀመጥ ወንጀል ከሷቸዋል። ፍርድ ቤቱ የአቃቢ ሕግ ማመልከቻን ለተከሳሾቹ እንዲታደል ካደረገና የተዘረዘሩት ተከሳሾች መኖራቸውን አረጋግጦ ሐሳባቸውን እንዲገልጹ እድል ሰጥቷቸዋል። አቶ ጃዋር ሲራጅ መሐመድ የሚያስተላልፉት መልእክት እንዳለ በማስገንዘብ በአሸባሪነት በመከሰሴ ከፍተኛ ኩራትና ደስታ ይሰማኛል ብለዋል። መንግሥት ይህን ክስ ያዘጋጀው የፍትሕ ሥርዓቱን መሳሪያ በማድረግ እኛን ከመጪው ምርጫ ለማግለል ነው። ይህን ድርጊት በሌሎችም በአሁኑ ጊዜ በሚከሰሱ ሰዎች የተመለከቱት እንደሆነም አስገንዝበዋል። አቶ ሐምዛ አዳንና አቶ በቀለ ገርባም ተመሳሳይ ይዘትና ቃና ያለው ንግግር አድርገዋል። ሌሎችም ጥቂት ተከሳሾች ሐሳባቸውን እና አቤቱታቸውን አሰምተዋል። ከዚህ ተከትሎም ፍርድ ቤቱ ሁሉም ስሜቱን እንዲገልጽ ለማድረግ አስቸጋሪነቱን አስገንዝቦ የብዙዎችን አስተያየት ይወክላሉ ያላቸውን መስማቱን አስረድተዋል። ይህም የተከሳሾችን ብሶት ለመስማት እንጂ በሥነ ሥርዓት ሕጉ መሠረት እንደማይፈቀድ አስታውሶ ትዕዛዞች ሰጥተዋል። ዛሬ በአካል ያልቀረቡት እነ አቶ ደጀኔ ጣፋ በሚቀጥለው ቀጠሮ እንዲቀርቡ፣ የሚዲያው ማለትም የኦሮሚያ ሚዲያ ኔትወርክ ተወካይ እንዲቀርብ በማዘዝ መስከረም 14 ቀን 2013 ዓ.ም ክሱን በንባብ ለማሰማት ቀጠሮ ቆርጧል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ